ቪዲዮን ኮራ ወሮ ተርፌንስ ገኛ ነ ጭጭታ ከስመሞ የሆነ ቦቃ ለሰለሱ ወሮ ተጀተን ሄዳብ ጭጩ ዳ ርፌንስ ገኛ ለሰለሲቱ ከስመ ርፌንስ ገኛ ሳካሙ ነቃ ጎዳቴ ንጃላን ጭጭ ንጎቹ ዳ ማልማል ፈያ ደሞ ቀምና ካንጀሩ ዳ ጭጩ ዳ ቪዲዮ ነ ነርቀ ባዴ ተዱፌ እጋተን ግጡምረ ቪዲዮ ኪያተና ጅንቱራ ቪዲዮን ኮሌ ባ ኤገባ ባዳ ከና ግጡምረ ተደግፍ ተነብድነ ተነራቀባ አሽማ አርከፉን ከምጅርቱ ነጋ ከሰን ነጋ ኮደገለን ዋቀዮ ደፋተው ስንለፋበ ከጅርቱ ነው ደመት ነገኝ ዋቀዮ ደቻ ድርቢቴ ሰኔ ፋባየቱ ይጋት ወሪ አራው ድፍተን በገነጋ ንፍተን ወር ሰብስክራይቢንግ ጎድን ሞዩ ሰብስክራይብ ጎዳን ስንንጀራ ላይክ ሰብስክራይብ ሼር ኮሜንት ጎቹዳን ማቲከና ቱብተው እንደገትና ገለቶማ ከምን መንገረ ቪዲዮ ያስ እንደበርሳ ወንቱን በርባችሳን ከሌ ተኮ ሙዚ አከሱማ ኡርጎ ጀቹራ ዮኪ ህዝባዲ ከነን ሰደን እርገ ቆጴ ፈነቲ ቦዳ ወሮን ዘይት ሪፌንስ ተደበልተን ዲበቹ በርባደን ለ ዘይት መታ ከሰኒ ፍትፈየ ደምተን ካም ዩያተው ማንካ ተኮ ተደበሉዳን ወልንዳ ኩደን ደሰን ጀቹራ እጋቲ ከነ ሰደን ማሽኒ ተርገነ ቀነቲ ቦዳ አካ ክሬምትቲ አከኑፍ ዳከሙ ሪፌንስ ከኘ ዲበቹዳ ፋላኑ ምጀቱቲ ማሽኒ ዳን ዳክነ ጀቹራ ከነ ሰደን ሳትዩ ኤርገዳ ነቲ ቦደ ወልት ዴብና እጋቲ የሮ ሆጀተን ያገባ ኢነ ሪፌንስ ከሰን ሲንተው ቋባታን ሪፌንስ ከየባየ ደዋንቴ ዳ ህዝባዲ ተኮ ዮኪ ኦርጉ ጉቱ መሳን ፈየደሜ ሙዚሌ ጉቱ መሳን ፈየደሜ ክሌ ተኮ እጋ እስን ሞዮ ሪፌንስ ከሰን ባየ ጥቃዮ ተኤ ርስተን ዮ ደለገቹ ደንደሱ ጀቹዳ እጋ እርገዳ ክኔቲ ቦዳ ሃላ ከሚነ ከዲበቹ ደንደኙ ወልማን ዳልን ጀቹዳ አከስማ ወሮን ዮክ ክሌ አርገቹ እንደንደኝ ዮክን ሞዩ ሙዚ አርገቹ እንደንደኝ ወንቱት ማርገተኒ ወልተዳክተኒ ዲበቹ ወደንደ ሱጀቹዳ ከሰቱ ዮክሌ ሪፌንስ ከኘ ከንጨጫው አከስማ ሞዩ ከነላ ቡቀው ባይ በሪዳ ዳጀቹዳ እጋቲ ሃላ ከናን ዳኬ ጡሙሬት እንጅራ ኩመሰንት ምደቱ ከነ ክሬም ፈካተ ጀቹዳ ማሽኒ ኪገሩ ተኮቶኮ ከሰተ ምሴት እንጅራ እሳ ከሳ ከሰባስኒ ኢሳፋን ፈየደሙ ደንደኝ ዮክን ሞዩ ድምቢቡ ደንዴ ሱጀቹ ዳወሮኒ ድምቢቡ በርባደኒ ካለ ከናን እርጋ አዳ ከኔ ጡሙሬቲ ቦዳ ሪፌንስ ከኛ ጉት ማንጎቱቲ ቡቄ ከኛስቴ ከሱማ ሪፌንሳ ሁንዱ መሳዩ ከወልገው ተዲበቹ ቀምና ጀቹዳ ከሰዛ ድዋ ሶንታን ዳን ቆዱ ቆዱ ዳን ዲበቹ ቀምና ጀቹዳ እጋቲ አካ ሁንዱም ትከሰነዩ ከተፈየደም ተናብዴነ ሰነራ ቀባ እርገዲ በነቲ ቦዳ ሰዓቱ ኮፍረ ቶርሲኔ ሻምፖ ፊ ኮንዲሽነሪ ናኩማይሮ ከሜትቶ ዲቀቹ ደንደኛ ጀቹዳ እጋቲ ወንተ ጋፊ ስንቲታይ ኮመንት ጀራተናፍ በሬሳ ሄዱን ከንከሳ ሪፌንስ ከኛ ንጭጭታ ወሮ ተጀ ተንደረባ የደጀቹዳ ሪፌንስ ከኛ ተኮፋ ካንጉጉ ጉራን ካንከ ጭጭታ ዋንቴዳ ሪፌንስ ከኛ ሞዩ ለሰለሴ ደረን ኤራቹ ፈከስሞ ሞዩ ሪፌንስ ፈየቀበሳ ከኖፍታው ኑ ጋርጋሬ ጀቹዳ ከናፈዩ እንድከሰንዩ ፈየደማ ወንት ማማነ ከሰት አርገሙዳ ወንታ ሄዱ ኡልፋታ መደጀቹዳ ወንታ ነምኒ ካሚዩ አርገቹ ደንደውዳ ዋንቴዳ ፊ አከትፈየ ነም ተናብደን ሰነራ ቃባ ቪዲዮ አንተ ገወልት ደምቱ ነጋተና ቱራንስ እንጀራ ወሮን ሰብስክራይብ ጎን ሰብስክራይብ ጎዳ ሼር ጎቹዳን ነጀጀቤ ሳንስ እንጀራ ነጋተ ቱራ ላይክ subscribe share comment ጎቹዳን ማቲከና ቱብተው እንደገትና ገለቶማ